የሳምሶን አሾታሾዳ ዩኒቨርሲቲ ሆስፒታል የህክምና ቡድን አባላት ላለፉት 8 አመታት በባህር ዳር ዩኒቨርሲቲ የጥበበጊዮን ስፔሻላይዝድ ሆስፒታል በዘመናዊ መሳሪያዎች የታገዘ የከፍተኛ ቀዶ ህክምና አገልግሎት እየሰጡ ይገኛሉ። የህክምና ቡድኑ መሪ ፕሮፌሰር ካሽታን ሃኖህ እንደሚሉት ለአመታት በቀጠለው የህክምና ድጋፍ ካንሰርን ጨምሮ ከፍተኛ ቀዶ ህክምና የሚጠይቁ ህመሞችን ዘመኑ በደረሰበት ቴክኖሎጂ በመታገዝ መስጠትን ያለመ ነው። አለማችን ዘመናዊ የጤና አገልግሎትን ማዳረስ ነው። ካንሰርን ጨምሮ ከፍተኛ ቀዶ ህክምና የሚፈልጉ እንደ የሃሞት ጠጠር ህክምና እንሰጣለን። በአመት እስከ 3 ጊዜ የሚመላለሰው የህክምና ቡድኑ በቀጣይ ለዘላቂ የህክምና ድጋፍና ባለሙያዎችንም ለማብቃት ከጤና ሚኒስቴር ጋር በጋራ ስራዎች መጀመራቸውን የህክምና ቡድኑ መሪ ፕሮፌሰር ካሽታን ሃኖህ ይገልጻሉ። ላፓሮስኮፒ ሰውነት በሙሉ ሳይከፈት በካሜራ እገዛ የሚካሄድ ቀዶ ህክምና ነው። እነዚህ ሙያተኞች እንዲበራከቱም እየሰራ እንገኛለን። የህክምና ቡድኑ አባል ትውልደ ኢትዮጵያዊው ነርስ ፍስሐ ሳየኸኝ ለህሙማን አገልግሎቱን ማዳረስና የተቋማቱን ሐኪሞች በዘመናዊ ህክምና ለማብቃት የእውቀት ሽግግር ለማምጣት በማለም እንዳስጀመሩት ገልጸዋል። እጅግ በጣም የሚያረካ ነው። እንደ ትውልደ ኢትዮጵያዊ የተማሩ አሉ፣ ከዚህም እኛም እንማራለን። እዚህም የሚመጡ ዶክተሮችም ብዙ ነው የተማርን ብለው የሚሄዱት። በተለይ የተለያዩ ጥቃቅን ቀዶ ጥገናዎች የማይደረጉት ሁሉ ከዚህ ይሰራሉ፣ እንደዚህ ይማራሉ። ስለዚህ ማስተማር ብቻ ሳይሆን መማማር የሚለው ነው ዋናው ትልቁ ነገር። የህክምና ቡድኑ በሆስፒታላቸው እየሰጠ ባለው ድጋፍ በሆስፒታሉ የማይሰጡ የነበሩ የከፍተኛ ቀዶ ህክምና አገልግሎቶችን እንዲጀምሩ የእውቀትና ክህሎት ሽግግር መፈጠሩን በጥበበጊዮን ስፔሻላይዝድ ሆስፒታል የቀዶ ህክምና ስፔሻሊስቱ ዶክተር ነቢያት እምቢያለ ይገልጻሉ። ኦፕሬሽኑ አሁን እዚህ እየሰራ ናቸው ያለው የአሞ ጠጠርና ይሄ ያሽ ጉዳዮችን በዚህ በሚኒማል ኢንቬዚቭ ሰርጀሪ እየሰራ እንገኛለን። መጀመሪያ ከነሱ ጋር አብረን ፕራክቲስ እናደርግ ነበር። በኋላ አሁን ራሳችን ችለን እየሰራ ነው። አሁን በሆስፒታል ውስጥ ሰርቪሱን እየሰጠ እንገኛለን። የባህር ዳር ዩኒቨርሲቲ ህክምና ጤና ሳይንስ ኮሌጅ ዋና ስራ አስፈጻሚ ፕሮፌሰር የሽጌታ ገላው በበኩላቸው በእስራኤል የህክምና ቡድን እየተሰጠ ያለውን ድጋፍ አመስግነው ዩኒቨርሲቲ ሆስፒታሉ ዘመናዊ መሳሪያዎችን በመጠቀም ያለሙሉ ቀዶ ህክምና የሚሰጥ የጤና አገልግሎት የልህቀት ማዕከል ለመሆን እየሰራ ነው ብለዋል። በተለይ በእኛ ስፔሻሊስት ሐኪሞች ደረጃ ሊሰሩ የማይችሉ ከፍተኛ ቀዶ ህክምናዎችን የካንሰር ቀዶ ህክምናን ጨምሮ አገልግሎት ሲሰጥ ቆይቶ በፕሮፌሰር ካሽታን የሚመራ ባህር ዳር ዩኒቨርሲቲና ጤና ሚኒስቴር በጋራ የልቀት ማዕከል ለማቋቋም በጋራ እየሰራን ያለ ነው ማለት ነው። ከባህር ዳር በመቀጠል በጎንደር ዩኒቨርሲቲ ሆስፒታል አገልግሎት እየሰጠ የሚገኘው የህክምና ቡድኑም በአመት እስከ 3 ዙር በሚሰጠው አገልግሎት ከ75 የማያንሱ ካንሰርን ጨምሮ የከፍተኛ ቀዶ ህክምና ፈላጊ ህሙማን አገልግሎቱን ያገኛሉ።